የቀድሞ የኢትዮጵያ ሰራዊት አባላት የድጋፍና የልማት ማህበር የተቋቋመበትን የመስረታ አንደኛ አመት ምክንያት በማድረግ በጦር ኃይሎች መኮንኖች ክበብ በተለያዩ ፕሮግራሞች አስቦሏል። በለቱ የመክፈቻ ንግግር ያደረጉት የማህበሩ ፕሬዝዳንት መቶ አለቃ ብራኑ አማረ የቀድሞ የኢትዮጵያ ሰራዊት አባላት ደማቸውን አፍስሰው አጥንታቸውን ከስክሰው ብሎም አካላቸውን አግድለው የሀገራቸውን ዳር ድንበር ለጠላት ሳይስነኩ ለትውልድ ማስረከባቸው የሚታወቅ ነው ብለዋል። አሁንም ሰራዊቱ ባለው የተለያየ ልምድ አገሩን የማገዝ በጦር የተጎዱ አባላትን ቤተሰቦቻቸውን በስነልቦናም ሆነ በተለያየ መንገድ የመደገፍ የልማት ተሳታፊና ተጠቃሚ ለማድረግ መጠነ ሰፊ እንቅስቃሴ መጀመሩን አስታውቀዋል። ቆመን ይሄድነውም እዚህ የደረስነውም በሷ ተጽናንተን ነው። ሌላ ምንጽናናበት አንዳችም ነገር የለንም። ኢትዮጵያ እስካሁን ድረስ የኖረችው በልጆቿ መስዋዕትነት ደምና አጥንት ነው። ምናልባት አንዳንድ ጊዜ ውልዬ ሰዓትን የተቸገርነው ዝም ብለን ከዚህ መልስ ተብላ የተከለለች ሀገር እየመሰለን ውልን ስታለን። ነገር ግን በደምና ባጥንት ካርማታ በላይ የጠነከረ ማንነት ኢትዮጵያውያኖች ከዳር እስከ ዳር ተሰናስነው የገነቧት ሀገር ነች። በምንም አይነት ታሪክ የቱን ሰው ይግፋ የቱን ሰው ይገፋ ነገር ግን ከኢትዮጵያ የሚበልጥ አንዳችም ነገር የለም። የሚያስለቅስ ነገር ሲያጋጥመን እያለቀስን ነው። ከምሬ ነው ነግራችሁ እያለቀስን ነው። የሚያስረበን ነገር ሲገኝ ደግሞ እየራበን ነው። የሚያበሳጭ ነገር ሲያጋጥመን እየተበሳጨን ነው። ነገር ግን ሳንበታተን አንድ ሆነን ሳንጣላ ተስማምተን ሳንሰራረቅ ተማምነን እዚህ ያደረስነው ማህበሩን በዚህ ሐሳብ ነውና የኢትዮጵያ ልጆች ሆነን በዚህ ዕድሜያችን ይህን ማህበር መስርተን እዚህ ስላደረስነው በመጀመሪያ ክብሩን ፈጣሪ ይውሰድ። ከ10ና ከ5 አመት በፊት መከላከያ ሰራዊት ወዳሉበት ካምፕ ሄደን ዶክመንት ለመውሰድ ምን ያህል እንደቸገር እንደነበር እናውቃለን። ዛሬ ደግሞ እንዲህ በአማረ ሁኔታ ፕሮግራሙ እንዲደረግ እዚሁ ግቢ ውስጥ ሆነን ይህንን ነገር እንዲስናስቦ በእውነት የፊድሪ መከላከያ ሰራዊት ወትድርና የሚያስከፍለውን ዋጋ እናውቃለን። ላብ ይፈሳል፣ ደም ይፈሳል፣ ነፍስ ይጠፋል። እኛም እንደዛው አለፍን። እናንተም እንዲህ ስለምታልፉ ቁርኝታችን ትልቅ ነው። እኛን የሚመስል እናንተ ብቻ ናችሁ ያላችሁት በምድር ላይ። ሌላ ማንም እኛን የሚመስል የለም። ልብሳችን እናንተን ይመስል ነበር። መስዋዕትነታችን እናንተን ይመስል ነበር። ደማችን ሲፈስ እናንተን ይመስል ነበር። ነፍሳችን ሲጠፋ እናንተን ይመስል ነበር። እኛ እንደምትመስሉ እናውቃለን። ስለዚህ ያለው ሁሉ እኛን ሊመስል የሚችል የለም ብለን እናስባለን። የፊድሪ መከላከያ ሰራዊት እኛን ስለምትመስሉ በምስያችን ግቢ ውስጥ በምስያችን አላፊዎች ፊት ይህ የዛሬው ምርቃት ፕሮግራም በመደረጉ ደስታችን እጅግ በጣም ወሰን የለውም። በዝግጅቱ ላይ በክብር እንግድነት ከተገኙ መካከል የፌደሪ መከላከያ ሚኒስቴር የመረጃ መምሪያ ኃላፊ አስራት ደኔቦ እንግዲህ እኛም እንደናንተው የናንተን አደራ የተቀበልን የመከላከያ ሰራዊት አባላት ነን። ለህዝባችን ሉዓላዊነት፣ ለህዝባችን አንድነት፣ ለህዝባችን ነጻነት የቆማችሁና የከፈላችሁ ጀግኖች ናችሁ። እንደዚሁም እዚህ እናንተን ጀግኖች መርተው ብዙ ረጅም አመት አሰልጥነው ጠንካራ ሰራዊት የገነቡ እነንም ማውቃቸው እነንም ያሰለጠኑ ጀነራሎችም እዚህ በአይን በማየተ እጅግ በጣም ደስ ብሎኛል። እንኳን ደስ አላችሁ። በአካል ማውቃቸው ክቡር ብርጋዴር ጀነራል ዋሲሁን ንጋቱ የሳቸው የብርጌድ አዛዥ ነበሩ እና እንደዚሁም ሌሎች ጀነራል መኮንኖች እዚህ አሉ። በሩቅ እና በስም የተከበረ ስም ያላቸው ጀነራሎች ናቸው። ሌሎችም ከፍተኛ መኮንኖች አሉ። በጣም ደስ ብሎኛል። የማህበሩ አላማም በጣም እጅግ በጣም አላማው ለህዝብም ለራሳቸውም ለወገን ሁሉ የሚጠቅም ስለሆነ እኛም እንደ ህዝብም እንደ ሰራዊትም
ከጎናችሁነን የሚል መልእክት ለማስተላለፍ ወዳለሁ። የቀድሞ የኢትዮጵያ ሰራዊት አባል ሌተናንት ጀነራል መርዳሳ ሌሊሳም ይህ ነገር መደረጉ ለሟቹ ምንም አይደለም ለቋሚው ነው ሞራሉ ሰራዊት ምንም ኃይል እንትን የለውም ጉልበቱና አቂሙ የህዝብ ፍቅር ነው ክብሩ ነው ለሀገሩ ሞቶ ቆስሎ ህይወቱ ተርፎ ሲያልፍ ከማንኛውም ጀምሮ ከተራ ወታደር ጀምሮ እስከ ማርሻል ድረስ የስነ ስርዓት የቀብር ይደረግለታል እንደማዕረጉ ይሄንን ደግሞ ከዚህ በፊት ተነፈገን ይኖርነውን በዚህ መንግስት በዚህ ለውጥ በማግኛታችን እጅግ ደስ ብሎናል አሁንም ይሄ ነገር እንዲቀጽልበት አሳስባለሁ ይሄ ሰራዊት የሚፈልገው ህክምና አይደለም ደሞዝ አይደለም ጭማሪ አይደለም የኢትዮጵያ ክብር ተጠብቆ እንዲኖር የኢትዮጵያ አንድነትና ሉዓላዊነቱ ተጠብቆ እንዲኖር ዳር ድንበሩ ተከብሮ እንዲኖር ምኞቱ እሱ የሚፈልገው ነው ይሄ ሰራዊት ደግሞ አሁን ባለው ሁኔታ በተኝቶም ቢሆን ሀገሩን ለመጠበቅ ዝግጁ ነው በተለያየ መንገድ አስተላልፈናል ሰራዊቱ ባለበት ቦታ ተደራጅተው በሙያው በእድሜው በሁሉም መልክ መደራጀት የሚችል ሰራዊት ስለሆነ ይሄንን ክፉ ነገር የሚመጣ በኢትዮጵያ ላይ አሉታዊ ተጽዕኖ ንግግር ሁሉ ሊቋቋም የሚችል ሰራዊት ስለሆነ መናገር ብቻ ሳይሆን በተግባርም ደግሞ ተፈጻሚ የሚያደርግ በመሆኑ ልንኮራበትና ልንጠብቀውና ወደሚፈልገው አገልግሎት ላይ ለማዋል አስቸጋሪነት የለውም የሰለጠነ ሰራዊት ነውና ይሄንንም ሁላችሁንም በፊት ተሰልፋችሁ በግንባር የምትወደቁ የምትሞቱት የኢፌድሪ መከላከያ ሰራዊት በደጀናችሁ ደግሞ ያለው የነባሩ ሰራዊት ቀድሞ ያለው ደግሞ አባቶች ማለት ነው አባቶችና አያቶች ከናንተ ጀርባ ሆነን ዝግጁነታችን እንድትኮሩበት አሳስባለሁ አመሰግናለሁ የቀድሞ የኢትዮጵያ ሰራዊት አባል አርቲስት ሰራዊት ፍቅሬም ተገኝቷል እኛ የመከላከያ ሰራዊት ወደ ዘመቻ በሚሄድበት ሰዓት ላይ እያለቀሰ አይደለም የሚሄደው እሚያስይዘው አንድ ህይወቱን ነው ነፍስ ሲባል ሰምቻለሁ ነፍስ እንግዲህ ያርመኛል እግዚአብሔር እሱ አንድ ህይወቱን ብቻ አስይዞ ነው የሚሄደው የቤት ካርታ የለውም የመኪና ሊብሬ የለውም ሌላ የሱቅ የድርጅት የምናምን ነገር የለውም ንግድ ፈቃድና ምናምን አንድ ህይወት አለችው እሷን አስይዞ እሷን ሊሰጥ ነው የሚሄደው ኢትዮጵያ ለምትባለው ትልቅ የምንወዳት ሀገር ይሄንን ሲያደርግ ግን ይሄንን ለመስጠት ሲሄድ ግን ወደ ሰርግ መሄድ ነው እኔ ስልጣና ላይ ትዝ ይለኛል እንደዛ ደክመን ምን ብለን ስንመጣ ሞራል አውጣ የሚባል ነገር ነበር በደንብ ተሳውሱታላችሁ ያ እየተጨፈረ መሳሪያው ደላይ ተደርጎ እየተዘመረ እየተጨፈረ ነው የሚሄደው ከማሰልጠኛ ወደ መኝታችን ወደ ዶርማችን ስንመጣ ወደ ግዳጅም ሲሄድ እንደዛ ነው የሚሄደውና ይሄንን ሰራዊት ከማመስገን ከማክበር ሌላ ምን ነገር አለ እኔ እጅግ በጣም ደስ ብሎኛል እግዚአብሔር ያክብራችሁ እድሜና ጤና ይስጣችሁ አሁንም ቆራጥነት አለ ጀነራል መርዳሳ ቀደም እዚህ መጣው ወንኔንም ያስፈልገው ለጦሩ መሰረና ምናምን አይደለም ትልቁ ወንኔ እንደሆነ መቼም ታውቁታላችሁ እዚህ መጣው ያንን የሰሜን ተራራ የሚወጡት እንትን የሚያርጉት ነው ደስ ሲል የሚናገሩት ንግግር አሁንም አለን ተኝተንም ቢሆን ተቁሳለን ያው በጣም እናመሰግናለን ጀነራል እግዚአብሔር ያክብርልኝ አንድ ልቤን የነካው ነገር ስላለ እዚህ ከመጣውና ይሄ ከተነገረ እኔም አንድ የሆነች ነገር ላርግ ብያለሁ ሁለት እግርና ሁለት እጅ አጣው እኛ ሁለት እጅና ሁለት እግር ይዘን ቆመን እንድንሄድ ያደረገው የኢትዮጵያ ጀግና ሰራዊት አሁን ቤት ያለው ለሱ እንግዲህ በማህበሩ በኩል እንዲደርስልኝ አሁን ዛሬ ያገኘሁት አንድ ስራ ነበርና የሱን ስራ 60 ሺህ ብር በነገው ለስ እንደማስረክብ ቃል ገባለሁ ከነዚህም በተጨማሪ ጥሪ ተደረገላቸው እንግዶች የቀድሞ የሰራዊት አባል አርቲስቶች ባለሀብቶችና ጥሪ ተደረገላቸው እንግዶች ተገኝተዋል ማህበሩን በገንዘብና በቁሳቁስ ከሚደግፉት መካከል አቶ ሰለሞን ገብረ ማርያም አሜሪካን ሀገር ከሚኖር ኢትዮጵያውያን ጋር በጋራ በመሆን የተለያዩ የገንዘብና የቁሳቁስ ድጋፍ አድርገዋል። አርቲስት 168 በቦታው በመገኘት የማህበሩን መስራታዊ ቃኝበትን ፕሮግራም እንድትከታተሉን ጋብዛችኋለን። መልካም ቆይታ ይሁንላችሁ። ስለ ኢትዮጵያ ሰራዊት ስናወራ ሐሳባችን አጭር ትውስታ ላይ መቅረት የለበትም። እስከ አድዋ ይሻገራል የደርግ ሰራዊት ሳይሆን የኢትዮጵያ ሰራዊት የአፍሪካ ሰራዊት ነበር ለዚህ አረንጓዴ ቢጫ ቀይ ባንዲራ ዘርና ብሔር ሳይለይ አንድ ያለችው ህይወቱን ሰጥቶ የማያየውን ነገር ለማይኖርበት
ለልጆች ለትውልድ ሀገር ለማስተላለፍ አድዋ ላይ ህይወቱን ከፍሎ ከቅኝ ግዛት እንቢ ብሎ ለአፍሪካ ለጥቁር ህዝቦች ነጻነትን ያቀዳጀ የቀድሞ ሰራዊት እዛ ጥንት ይሻገራል። ስለዚህ ለዛ ትውልድ አንዴ ክብር ምስጋና ይገባል።